እንደ አውሮፓ አቆጣጠር ከኤፕሪል 15 2023 ጀምሮ ላለፉት 16 ወራት በሱዳን ያለው እርስ በርስ ጦርነት ያለ ማቆም እየተካሄደ ነው ያለው። ስለዚህ የኢትዮጵያ መንግስትና ህዝብ እንደ መልካም ጎረቤት እንደ በጎ አሳቢ የሱዳን ህዝብ በዚህ አይነት ሁኔታ መቀጠል ስለሌለበት ያለ ክቡር ጠቅላይ ሚኒስትር ያላቸውን የሰላም ሐሳብ ይዘው ነው የሄዱት ወደ ፖርት ሱዳን። የመጀመሪያው መራሄ መንግስት ናቸው ጠቅላይ ሚኒስትር አብይ ፖርት ሱዳንን ሲጎበኙ። በራሱ ጉብኝቱ አንደኛ የሱዳን ህዝብ አስተዋሽ እንዳለው ግጭቱም ሌሎች እንደሚሉት የተረሳ ግጭት ሳይሆን አስተዋሽም አስተውሎት የሚሰጥም ወይም ደግሞ የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገዱም በሰላም ሐሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። በሁለተኛ ደረጃ እንደሚታወቀው ከሆነ በሱዳን ያለውን ግጭት እልባት ያገኝ ዘንድ መቼም የተለያዩ በርካታ ተነሳሽነቶች ወይም ደግሞ ኢኒሼቲቭስ አሉ። አብዛኞቹ ኢኒሼቲቭስ ለሱዳን ህዝብ ከማሰብ፣ ከመጨነቅ፣ ከመጠበብ የተነሱ ናቸው። የሆነ ሆኖ ግን እነዚህ ተነሳሽነቶች የሰላም ሐሳቦች አንዳቸውም መሬት ላይ መውረድ አልቻሉ። ስለዚህ በዚህ አይነት ሁኔታ መቀጠል ስለሌለበት ሁሉንም የሰላም ሐሳቦች የምንደግፍ የምናበረታታ ቢሆንም ነገር ግን ሰላም ሐሳቦች በበረከቱ ቁጥር ወደ መፍትሄ የመምጣት እድሉ የጠበበ ነው። ስለዚህ ክቡር ጠቅላይ ሚኒስትር ለሱዳን ህዝብና መንግስት ያላቸው አበርክቶ የመጀመሪያ ጊዜ አይደለም። ምናልባት ይሄ ከሰላም ጋር ተያይዞ ሶስተኛ ጉብኝታቸው ነው። ስለዚህ ኢትዮጵያ አሁንም ለሱዳን ህዝብና መንግስት በጎ አስተያየት፣ ቀና አመለካከት ስላላት አንድ፣ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ህዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ህዝብ ነው የሚንገላታው፣ ህዝብ ነው የሚቸገረው፣ ህዝብ ነው ህይወት የሚከፍለው። ስለዚህ ይሄ መብቃት አለበት። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ሰላማዊ በሆነች ሱዳን ላይ ነው መንግስትም ስርዓትም ውድድርም መመስረት የሚቻለው። ትርምስ ባለበት የሰው ህይወት በሚቀጠፍበት በሚጠፋበት ቦታ ግን መንግስት መሆን በራሱ ትርጉምም ስለማይኖረው ይህንን እንዲያዩ፣ እንዲያስተምሉ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው። በእነሱ በኩል በጎ እና ቅን ተቀባይነት ነበር። እስካሁን ማንም አልሄደም፣ የደፈረም የለም። የሰላም መንገድ የጀግና መንገድ ነው የሚባለው ለዚህ ነው። የሰላም መንገድ አርቆ አስተዋይ መሪን ይጠይቃል። ስለዚህ ወንድሞቻችን በተቸገሩበት ጊዜ፣ ከዚሁ አጣብቂኝ መውጣት በሚያቅታቸው ጊዜ የተለያዩ የሰላም ሐሳቦች ቢኖሩም በዚህ ወቅት ከዚህ በፊት እንደተደረገው ሁሉ አሁንም የሰላምን ሐሳብ የሰላምን በጎ እይታ ማሳየት ተገቢ በመሆኑ ነው ክቡር ጠቅላይ ሚኒስትር አብይ በዛሬው ዕለት ፖርት ሱዳንን የጎበኙት። መቼም የዳበረ የበሰለ ዲፕሎማሲ ስልትና አካሄድ ነው። በዲፕሎማሲ አጠራር እንዲህ አይነቶቹ ብርቱ የጀግና ተነሳሽነቶች ታሪካዊ ናቸው። እንዳውም በመሪዎቹ በሱዳን ወገን አገላለጽ this is historical moment ነው የሚሉት፣ historical milestone። ምክንያቱም ሰላም ይመጣ ዘንድ በአካባቢያችን፣ ምክንያቱም ሰላም አይከፋፈልም ኢንዲቪዚብል ነው ይባል። አንዱ ሰላም ሆኖ ሌላው ታውቆ
ሊሆን አይችልም እድገት ብልጽግና ለማምጣት አይቻል ዘላቂነት ያለው ማለት ስለዚህ ከዲፕሎማሲያዊ እርምጃው ጎን ለጎን እንዲህ አይነት የሰላም ጀስቸር የሰላም በጎይታ የሰላም በጎ አመለካከት ማቀረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው። ምክንያቱም እንደምታውቁት በአሁኑ ጊዜ ብዙ ግጭቶች አሉ። እነዛ ብዙ ግጭቶች ብዙ አቋጣሪ ያላቸው፣ ብዙ ጠያቂ ያላቸው ነገር ግን እዚሁ በጎረቤታችን አካባቢ ያለው ግጭት ግን ብዙ ጠያቂ የለውም። ብዙ የተነሳሽነት ሀሳብ ቢኖርም ብዙ መሬት የነካ አይደለም። ስለዚህ ይሄ የተገባ ድርጊት ነው። ኖት ኦንሊ ለዲፕሎማቲክ ጀስቸር ወይም ለዲፕሎማቲክ ፋይዳውን ብቻም ሳይሆን ከልብም የመነጨ ነው። ከውይይቶቹ እንደተረዳሁት ከሆነ በሰላም ጊዜ እኮ በርካታ ወዳጅ አለ፣ በርካታ ግንኙነት ማድረግ ይቻላል። በችግር ጊዜ ግን ወዳጅም ይርቃል። ስለዚህ ጠቅላይ ሚኒስትራችን ጉዞ ፍሬያማ ነው፣ ውጤታማ ነው። ግጭቱን የበለጠ ትርጉም ባለው መንገድ ለመፍታት የሚያስችሉ ሀሳቦችንም ያመላከተ ነበር ለማለት ይቻላል። እና ይህ ጉዞ ለሱዳን ሕዝብ፣ ወንድም ለሆነው የኢትዮጵያም ሕዝብ፣ ለአካባቢው ሕዝብ የተለያየ ሀሳቦችን ያመጡ ግን መሬት ሊነካላቸው አልቻሉ በርካታ ኢኒሽቲቭስ ትልቅ ኢነርጂ ኃይል እና አዲስ እስትንፋስ እንደሚሰጠው በዚህ ልኬታል ነው ይችላል።